ሰርግና ምላሽ ነው ዘፈን ነው ጭፈራ ነው ግርግር ነው የተናጠልም አድርገን እውነትን እንገነዘባለን። ሁለተኛው ፈጠራን እናያለን ሶስተኛው ፍጥነትን እናያለን እነዚህን ሊመራ የሚችል መንግስት ምን ባህሪያት እንዳሉትና እንዴት ሊፈጠር እንደሚገባው ደግሞ እናያለን የመጀመሪያው እንደ መነሻ ብናይ ጠቃሚ የሚሆነው ነገር የሐሳብ ኃይል የአይዲያ ኃይል በፈጠራ ውስጥ በፍጥነት ውስጥ የወል እውነት በመስራት ውስጥ ምን ጉልበት አለው ሐሳብ ሐሳብ የነገሮች ሁሉ ጅማሮ ነው ከሶርስ የሚቀዳ ዘር ነው ይህ ዘር በትክክል በቦታው ተቆጥቁቶ ማደግ ከቻለ ምን ሊያመጣ ይችላል የሚለውን በደንብ መገንዘብ ያስፈልጋል ሁሉም አይዲያ ሲጀምር እንደዚህ ነው ጥርት ብሎ ሁሉም ሰው የሚግባባበት የሚሆነው በጊዜ ሂደት በስራ በውይይት በስልጠና እየዳበረ ሲሄድ ግልጥ ያለ ቅርጽ እና ምስል ይይዛል የመደመር ሐሳብ እንደ ሐሳብ እንደ ዘር እንደ ፍሬ ሲጀምር የነበረው ሁኔታ ዛሬ ያለውና ነገ የሚገጥመንን በዚች ውስጥ ማየት እንችላለን ማንኛውም ሐሳብ ሲጀምር በዚያ ስፍራ በዚያ ሀገር በዚያ ቦታ ዲማንድ ካለ የሐሳብ ጥማት የሐሳብ ፍላጎት ካለ ከፍተኛ ድጋፍ ይኖረዋል። ሐሳቡ የጠራ ላይሆን ይችላል ለምሳሌ መደመር ሲባል ሰው ሁሉ የደገፈን ሰው ሁሉ የረዳን ሰው ሁሉ ከጎናችን የቆመው መደመር ገብቶት ሳይሆን የነበረውን ጠልቶ ነው የነበረውን ስለሚጠላ ዲማንድ ስላለ ምንም ሐሳብ ቢመጣ። አብሮ በከፍተኛ ወጀብ ይሰለፋል በዚህ በዲማንድ ስቴጅ ያለው ፕሪ ኤግዚስቲንግ አሰምሽን ነው አሁን የመጣው ነገር ለእኔ በዚህና በዚያ መንገድ ይበጀኛል ብሎ አሲውም ያደርጋል ኤክስፔክቴሽን ብልድ ያደርጋል በዚህ ለውጥ ውስጥ ስልጣኔ በዚህ ለውጥ ውስጥ መብቴ በዚህ ለውጥ ውስጥ ልማት?። በዚህ ለውጥ ውስጥ የሀገራዊ አንድነት እንደየ ፍላጎቱ ዲፋይን ያደርጋል ለምን ሀሳቡ በትክክል ጥርት ብሎ ስላልታየ ሁሉም እንዳሻው ይፈተዋል ማለት ነው በዲማንድ እና ሀሳብ በሚገናኙበት ወቅት ሰርግና ምላሽ ነው ዘፈን ነው ጭፈራ ነው ግርግር ነው ሀሳቡ እየጠራ በንግግር በጽሁፍ በስራ እየተገለጠ ሲሄድ ዲማንድ ስቴጅ የነበረው ወደ ዲሉዥን ይገባል ያን የተባለው እንዲ ነው እንዴ እኛ የመሰለን እኮ እንደዚህ ነበረ ተቀየረ እንዴ ሀሳቡ ተለወጠ እንዲህ ሀሳቡ የሚል ዲሉዥን ይፈጠረው ሀሳብ ተቀይሮ አይደለም። አንተ የፈታህበት መንገድ እና የሀሳቡ ጥራት ደረጃ ስላልተገናኙ ነው ድልጅን ውስጥ በጣም ብዙ የሚምታቱ ነገሮች ይፈጠራሉ የሚፈጠረው በራስህ ሮንግ አሰምሽን ቢሆንም ግን ኮንትራት እንዳለው ሰው የሐሳብ ለውጥ እንዳለ ኤክስፔክቴሽን ሴት ያደረግከው እንዳልተሟላ የምታስበው የምጠብቀው እንዳልተከናወነ የምታይበት ስቴጅ ነው አሁን ከሞላ ጎደል ያለንበት ስቴጅ ያን ይመስላል ቀጥሎ የሚመጣው ስቴጅ ዴቨሎፕመንት እና ዴሊቨሪ ነው ይህን ኢንላይትንድ ስቴጅ ይባላል የሀሳብ የሚነገር የሚጻፍ ብቻ ሳይሆን በመሬት ላይ የሚታይ ተግባር ውጤት ሲያመጣ ያኔ በድልጅን የተመታታው ሁሉ ቀስ እያለ ሰልፉን እያስተካከለ ሰልፉን እያስተካከለ መስመር የሚይዝበት ይሆናል እኛ መደመር ብለን ስንጀምር ኢትዮጵያ የብሔር ብሔረሰቦች ብዙ ቋንቋዎች ብዙ እምነቶች ብዙ ባህሎች ያሉባት ሁሉም ካለምንም ምንም ራሱን በራሱ የሚያስተዳድርባት ህብረ ብሔራዊት ግን አንድ የሆነች የምትከባበር የምትደጋገፍ በመደጋገፍ ውስጥ የመላቅ ማደግ መበልጸግ እንደሚቻል የምታምን ኢትዮጵያን እንፈጥራለን የዚህን ሐሳብ ልክና መጠን ሰዎች መገንዘብ ሲቸገሩ ልጅነት ይገባሉ። የኛ ፍላጎት የበለጸገች ሰላም ያለባት መከባበር ያለባት ሁሉም ዜጎች ኢኳል ኦፖርቹኒቲ ያገኙባት ሰው ሰርቶ ለመኖር የማይቸገርባት የማይሰደድባት ኢትዮጵያን መፍጠር እንችላለን ነው ህልማችን። ይሄን ነው ወይ የመገብ ነው ያለነውን ጥያቄ። ይህን ህልማችንን እውን የሚያደርግ ምግብ ነው በውስጣችን ላለው ኃይል እየመገብን ያለነው የሚለውን ጥያቄ ማንሳት ያስፈልጋል የሰው ሁሉ ህልምና ምኞት ደግሞ መሻሻል መለወጥ ነው ህልሙን ግን ለመኖር የሚያስችል ምግብ በየቀኑ ካልመገበው ህልሙ እውን አይሆንም ከዚህ ቀደም እንዳነሳሁት መጀመሪያ ያለን ምንድነው በእጃችን ያለንበት ሁኔታስ ምን ይመስላል ያለንና ያለንበት ሁኔታ አስቻ ሁኔታ አለ ወይ ይመቻል ወይ ነው ዝም ብለን እንዲሁ ነው የምንቃው የምንፈልገው? አንድ እኛ ያለንበት እና ያለን ሁኔታ እዳ ነው ለዘመናት የተከማቸ ደህነት መቆራቆዝ መገዳደል መገፋፋት በብዙ ወሳኝ ጉዳዮች የጋራ ሐሳብ አለመያዝ ነው እዳ ነው ተግባብተን የጋራ አድርገን ጉልበት ሊሆነን የሚገቡ ነገሮች ሁሉ ባልተገባ መንገድ የሚያለያዩን የሚያጣሉን አንዳንዴም የምንሞትበት ጉዳይ ይሆናል ይህን እዳ መገንዘብ አስፈላጊ ነው እዳ ልባ ሀገር ስላልሆነ እዳ እንዳለብንና እዳውን እንዴት አድርገን መክፈል ነፃ ሀገር መፍጠር እንዳለብን በደንብ ማጤን ማስተዋል ይፈልጋል ሁለተኛው ሀብት ነው ምን እድልና ምን አቅም አለን እዳ ብቻ አይደለም መሬት አለ ውሃ አለ ሰው አለ በንጽጽር የተሻለ የተማረ ወጣት ይሄ ሁሉ እድልና አቅም ነው እዳው ባንድ በኩል እድልና ቁም በሌላ በኩል አሉ እነዚህን እንዴት አስታርቀን የተሻለውን ነገር ልናውጣ እንችላለን ሶስተኛው እና ወሳኙ የነገ እውነት አለ ነገ ተለዋዋጭና ፈጣን ዓለም ነው እንደምታዩት በየቀኑ ይገለባበጣል ብዙ ነገር በዚህ በሚለዋወጥ ዓለም ውስጥ ልጆቻችን ሀገር አልቦ ሳይሆኑ እንደ አንዳንድ ሀገራት በእርስ በርስ ግጭት የፈረሱ ሳይሆኑ ቢያንስ ራሳቸውን መግበው ለእድገት ለለውጥ የሚታትሩና የሚተጉ እንዲሆኑ ሊጣሉ የሚገባቸው መሰረቶች አሉ መሰረቶች አሉ ለዚህ አሁን ያለው አመራር እዳ እንዳለ መከራ እንዳለ ችግር እንዳለ የሚገነዘብ አቅም እንዳለ እድል እንዳለ የሚያይ በተለዋዋጭ ዓለም ውስጥ ፕሮፐርሊ ኦፕሬት ካደረግኩኝ ለልጆቼ የተሻለች ሀገር እተዋለው ብሎ የሚያስብ መሆኑ ከተረጋገጠ ኢትዮጵያ ውስጥ ልዩ ልዩ ቋንቋ እንዳለ ሁሉ ልዩ ልዩ የምድር ጸጋዎች አሉ በደጋ በወይን አደጋ በቆል ያሉ ሀብቶች ይለያያሉ ወይዘር ይለያያል የሰው ባህር ይለያያል አሁን በተጨባጭ ያለንበት ሁኔታ በአንድ በኩል ወደ ብልጽግና ወደ መሻሻል ወደ መለወጥ ለመሄድ እድልና አቅም ቁልጭ ብሎ የሚታይበት ጊዜ ነው ባላረስነው ቦታ አርሰን የማያምሩ ቦታዎች አስውበን ቴክኖሎጂ ተጠቅመን ለውጦች ያየንባቸው እድል እንዳለ አመላካች ነገሮች ያየንባቸው ናቸው በሌላ በኩል ደግሞ ችግርና ስጋት አለ ችግርም አለ ስጋትም አለ ችግርና ስጋቱ ወደ ጉስቁልና ይወስደናል እድልና አቅሙ ወደ ብልጽግና ይወስደናል እዚህ ጋር ጉስቁልና ስንል ደህነት ብቻ ማለታችን አለም ጉስቁልና ከደህነት በላይ ነው ወደ ጉስቁልና ያለው ትግል ወደ ብልጽግና ያለውን ትግል ከትሮ እንዳይዘው እድልና አቅም አግሉቶ ለማውጣት አንድ ወሳኝ ይለመንታል ያለንበትን ነገር አውቀናል መከራውም እድሉም መጠቀም በምንችለው ልክ ሊወጣ ይችላል እውነት ነው ነገር ግን የሰቆቃ የችግር የደህነት የመከራ በጉስቁልና የተሞላን ህይወት የሚታይበትን ምድር ራቸስ ወደሆነ ተወትፎ ደሆነ መብላት ሀሳብ የማይሆንበትን ምድር ለመፍጠር የግለሰቦች ይህንን ጉዳይ መገንዘብ በቂ አይደለም ተቋም ያስፈልጋል ስርዓት ላይ አንደኛ ፍላጎቶች አሉ የግለሰብ የቡድን ፍላጎቶች አሉ እነዚህን ማርካት ግለሰቦች አይችሉም ተቋማት ብቻ ናቸው የሚችሉት ሁለተኛ በርካታ የተዋንያን መስተጋብሮች አሉ ቅድም ያነሳውትን ጉስቁልናን ቀንሶ ብልጽግናን ለማምጣት በግብርና መጎበዝ ብቻውን በቂ አይደለም በግብርና መጎበዝና በኢንዱስትሪ መጎበዝ ይፈልጋል ስለዚህ የግብርና ሰዎች ከኢንዱስትሪ ሰዎች ጋር መስተጋብር አላቸው ኢንዱስትሪና ግብርና የፈለገውን ያክል ቢሻሻሉ የንግድ ስርዓት የምናዘምንበትን መንገድ ካልፈጠሩ እና ንግዱ ካልሰመረ አይሆንም ሌላ መስተጋብር አለባቸው በሆኑ ተቋማት ሲንጉላር ተቋማት ወይም ግለሰቦች እና ቡድኖች ሳይሆን የብዙ ኃይሎች መስተጋብር አንዳንዴም ከሀገር የወጣ ሶስተኛው አቅምን ወደ ውጤት ችግርን ወደ ስኬት ለመውሰድ የብዙ ሰዎች የተደመረ እውቀትና ጉልበት ያስፈልጋል የተደመረ እውቀትና ጉልበት ያለ እንደሆነ ችግር እድል ሊሆን ይችላል የተደመረ ጉልበትና ውቀት በሌለበት ችግር ሳይሆን ችግር መሳይ ሁሉ አስሮ ሊይዘን ይችላል ስለዚህ እንደ መነሻ መያዝ ያለብን ነገር የሐሳብ ጉልበት ምንም ያነሰች ብትሆን በትክክል እየተቃኘች ከሄደች ምን ማድረግ እንደምትችል አንድ ጥቂት ጅማሮ ሃምብል ቢግኒንግ ፕሮፐር ከተሰራ ምን ሊሆን እንደሚችል የአይዲያን ፓወር የምናይበት ነው ሁለተኛ እዛ ውስጥ የምናየው አስፓይር የምናደርገው ነገር ወደ ጉስቁልና ወደ ብልጽግና የሚወስድ መሆን አለበት ያን ካደረግን ሀሳብ ካለን ተቋም መፍጠር አለብን ይህ ሁሉ ከተሟላ ብልጽግና አስፓየር የሚያረጋቸውን ሁላችን ብትሆን የምንመኛትን ኢትዮጵያ ማየት ይቻላል ትግል የለበትም ማለት አይደለም ይሄ የምናስበውን የምንመኘውን ሀገር ለማየት ግን አንድ በጣም ክሪቲካል ፋውንዴሽን አለ እንደ ነው የሀሳብን ሀሳብ ክላሪቲን ተቋም መፍጠርን ነው ነገር ግን እነዚህ ጉዳዮች የወል እውነት ውስጥ ካልገቡ በስተቀረ የወል እውነት እንደ ፋውንዴሽን ከሌላቸው አይሆኑም ተቋም ስንል በአንድ ሀገረ መንግስት ውስጥ ዲፋይንድ የሆነ ኢንስቲቱሽን ምን ሲሆን ምን እንደሚያደርግ የሚታወቅ ተቋም ካለ ለዜጎቹ የተመሳሰለ አድቫንቴጅ ያመጣል ተቋም ስርአት ዲስፕሊን ጊዜ ማክበር መማር ያለብን ከተፈጥሮ ነው በዚያ መንገድ ዲፋይንድ የሆነ ስራት የተሞላ ተቋም ከገነባን ኮንቲኒቲ እዳ ውስጥ አይገባም። በዚህ ሀገር አንድ አባባል ህግ ይኖራል ተከብሮ ስርዓት ይኖራል ተዛውሮ ይባላል ስርዓት ይዛወራል ህግ ግን ይጸናል ሊሻሻል ይችላል መጽናት ግን አለበት እሱ ተቋም የሚፈጥረው ተቋም ኖሮን የጸና ህግ ኖሮን በስርት መዛወር ውስጥ የማይናድ የወል ፍላጎትና እውነት ያላት ሀገር ከፈጠር ኢትዮጵያን ማበልፀግ ልይቻላል አንደኛ የወል እውነት የወል እውነት ስንል የወል ብርሃን ማለት ነው ትሩዝ እዝ ላይት ዲሰፕሽን እዝ ጭለማ የተሰወረ የተደበቀ ነገር ያለበት ቦታ ላይ እውነት ቦታ የላት እውነትና ብርሃን የጋራ ናቸው ለእኛ ብቻ የሚወጣ ፀሐይ የለም ብርሃን ለሁሉ ነው ለሚወድም ለሚጠላም ነው እውነትም ለሁሉም ነው የወል ሀብት ነው ለምሳሌ ሀገር የወል እውነት ናት እውነት ናት የምትጨበጥ የምትዳሰስ ናት ደግሞ የወል ናት የጥቂቶች አይደለችም ለሁሉም ያልሆነ ቤት ለሁሉም ያልሆነ ሀገር ለማንም አይሆንም ለሁሉ እንዲሆን አርገን ካልሰራ ነው ለማንም እንዳይሆን አርገን እንጥለዋለን ማለት ነው ለኔ እንዲሆን ከፈለኩ ለሁላችን እንዲሆን ማድረግ አለብኝ ለምን ሀገር የወል እውነት ስለሆነች ሀገር የጋራ ፀሐይ ስለሆነች እኔ ቤት ብቻ ልትወጣ አትችልም ነጠላ እውነቶች የበላይነት ዝቅተኝነት ከፍተኝነት ወዲያማዶ ወዲማዶ የሚባል እሳቤ ያላቸው ስለሆኑ ቅድም ያልነው አይፈጥሩም አይፈጥሩም ኢትዮጵያ የወል እውነት ናት ሲባል ለምሳሌ ህዳሴን እንውሰድ ህዳሴ ያለ ገባሮቹ ህዳሴ አይሆንም የኛ ግድብ ህዳሴ ህዳሴ የሚያደርገው ከሁሉም ገባሮቹ የሚገባውን ድርሻ ያገኘ ከሆነ ብቻ ነው አንዳንዱን ገባር አልፈልግህም ብትለው ህዳሴን ህዳሴ ሆኖ አታገኘውም ሀያአንደኛው ክፍለ ዘመን የትብብር አለም ነው ፉክክር የለም ማለት አይደለም አለ ያስፈልጋል ግን ኦቨርራይድ ማድረግ የለበትም ትብብርን የሚያጠፋ መሆን የለበትም ይሄ ሰው በዓለም የትግል ታሪክ ውስጥ ይታወቃል ቼክቬራ ይባላል ታቁታላችሁ ይሄ ሰው ሁልጊዜም የትግል መነሻ እውነት ነው ይላል የትግል መነሻ ሰፈሬ ነው አይልም የትግሌ መነሻ ቋንቋዬ ነው አይልም የትግሌ መነሻ የኔ እምነት ነው አይልም የትግሌ መነሻ እውነት ነው ይላል የትግላችን መነሻና መዳረሻ እውነት ብርሃን የወል ሀቅ ከሆነ ጉልበታ መሆኑን ከዚህ ሰውዬ ታሪክ ውስጥ ብዙ መማር ይቻላል ግን የትግል መነሻ እውነት መሆኑ ብቻውን በቂ አይደለም። ማርቲን ኪንግ ደግሞ የሌሎችን እውነት ማዳመጥ ስትጀምር ያንተ እውነት ከፍ እያለ ይሄዳል ይላል እውነት አለ ግን የግል ሰልህ እዛ አዶም እውነት አለ እዛ ማዶ ያለውን እውነት ለመስማት የተከፈተ ልቦና ሲኖርህ ማድመጥ ስትጀምር ያንተ እውነት ይበልጥ እየሰፋ እያበበ እየጎላ ይሄዳል የሌላውን እውነት ለማድመጥ ዝግጁ መሆን አለብህ ያንተ እውነት ይበልጡን እንዲታይ የሚል እሳቤ እውነት በፍጹማዊነት በአንጻራዊነት እና በተጨባጭ ትለካለች መለኪያ ብዙ ነው የሚጨበጥ እውነት አለ የሚነፃፀር እውነት አለ ለምሳሌ ከዚህኛው አዳራሽና ከዛኛው አዳራሽ ያኛው ይበልጣል ያልን እንደሆነ ንጽጽር ነው እዚህ ውስጥ ያለው እዚህ ቤት ውስጥ የብልጽግና ማዕከላዊ ኮሚቴ አባላት ስብሰባ እያደረጉ ነው ያልን እንደሆነ የሚጨበጥ ነው የሚታይ ነው ንጽጽር የለበትም ፍጹማዊ ድመቶች አሉ ፀሐይ በመስራቅ ትወጣለች አብሶሉት ትሩዝ እነዚህን በንጽጽር የሚታዩ በተጨባጭ የሚታዩ አብሶሉት እውነቶችን ለመገንዘብ የራስን እውነት መያዝ ብቻ ሳይሆን የዛኛውንም እውነት ማድመጥ ያስፈልጋል እውነትን ይህን ያክልካል እውነት የወልና የነጠላ ሲሆን ያለውን ባህይ ደግሞ እንመልከት የወል እውነት የሚባለው የብዙ ነጠላ ቡድኖች ስብስብ ያለበት ማለት ነው በተገኘው አማራጭ ሁሉ የጋራ የወል የሆነን ፍላጎት ማስከበር ላይ የሚተጉ የሆነ እንደሆነ ማለት ነው እነዚያ ፍላጎቶች መመሳሰል አለባቸው እነዛ ህልሞች እነዛ ራእዮች የተጓሯቸው መሆን አለበት በዛ ቢገር ግሩፕ ውስጥ የበላይነት የሌለበት ብዝሃነትን ያቀፈ የዛ ራእይ መከፋፈል ለሁሉ እንደሚሆን ያመነ መሆን አለበት ይሄ የወል እውነት ሲሆን የነጠላ እውነት ሲሆን የቡድን እውነት የሆንና የኔን እውነት የንተ አድርገው የኔ እውነት ተቀበለው በእኔ እውነት ኑር ተመላለስ ሲባል ማለት ነው አንድ ቡድን የራሱ የሆነ ኢኮኖሚያዊ ማኅበራዊ ፖለቲካዊ ፍላጎቶች ኖሮት ያን ፍላጎቱን ያንተን ፍላጎት መሆን አለበት ብሎ ሲበይን ማለት የወል እውነት የግሩፕ እውነት የጋራ የብዙ ግሩፖች ስብስብ እውነት መሆን እስከምችል ድረስ በውስጡ ሰላማዊ ግንኙነት መፍጠር ያስቸግራል ያስቸግራል ፉክክር ስላለ ጎልቶ የሚወጣው ትብብር አይደለም ፉክክር እኔ ልስፋ እኔ ልብለጥ ስለሆነ ይሄ እንደ ኢትዮጵያ ላሉ ሀገራት በእጅጉ ጎጂ ነው እውነት አለ አንተ እሰየው የሌላኛውን ወዳጅህን ወንድምህን እውነት ለመስማት ግን ክፍት ከሆንክ ያንተ እውነት እየጎላ እንደሚሄድ እንጂ እያነሰ እንደሚሄድ ማሰብ የለብህም እስካሁን ያወራሁት እውነት የወልና የነጠላ እውነት ነው ነገር ግን እውነትና እውነታ ደግሞ ይለያያል እውነትና እውነታ ትሩዝ ትሩዝና ሪያሊቲ ማለት ነው እዚህ ጋር የምታዩት ይሄ ከለር አንድ ሰው እዚህ ጋር ሆኖ ብሉ ባትሪ አብርቶ የብሉ ባትሪ ሪፍሌክሽን ነው ይሄ ሪያሊቲ ነው አለ ይሄ የበራው ከዚህ ጋር ነው የበራው ላይት ብሉ ነው የፈጠረው ብሉ ሆኖ ሰርክል ነው ይሄ ውሸት አይደለም ነው። ሌላኛው ሰውዬ ደግሞ ከዚህ ጋር ሆኖ ኦሬንጅ ላይት አብርቶ ያገኘው ውጤት አራት ማዕዘን የሆነ ከለሩም ከመጀመሪያው የተለየ ነው አሁን ሁለቱም ሪያሊቲ ናቸው ሁለቱም ሪያሊቲ ናቸው ይሄኛው ከዚህ አብርቶ ባበራው ላይት ምክንያት ያገኘው ከለርና ያገኘው ቅርጽ ከዚህኛው ይለያል ሁለቱ ሰዎች የለም ኦሬንጅ ነው ብሉ ነው የለም ሬክታንግል ነው ሰርክል ነው ካሉ ይባላሉ ሁለቱም እነታ አላቸው ነገር ግን የሬክታንግሉ ሰውዬ ምን ይያልክ ያለው ነገርዬ እኮ ሬክታንግል ነው ኦሬንጅ ነው ነገር ግን ላድምጥህ ብሎ ወደዛኛው ዳይሬክሽን ቢሄድ እዛ ሆኖ ብሉ መሆኑና ሰርክል መሆኑ ያያል ለማድመጥ ዝግጅነት ካለ መከባበር ካለ የሌላውን ሪያሊቲ ለማየት ከተቻለ በዛኛው ሳይድ ሆኖ ያየዋል ግን ሁለት ሪያሊቲ ማለት ትልቁን እውነት ማለት አይደለም መነጋገራቸው አንደኛው በአንደኛው ቦታ መሆን የሚፈይደው እንደ እዚ ጋ ኦሬንጅ ከሆነ እዚ ጋ ብሉ ከሆነ ላይታችን ብንቀይረው ምን ሊሆን ይችላል እዚህ ሰርክል ከሆነ እዚህ ሬክታንግል ከሆነ ቅርጹ ምን ሊሆን ይችላል ብሎ በጋራ ሲፈልጉት ነገርየው ሲሊንደር እንደሆነ ያገኛሉ ነገርየው ሲሊንደር ነው ሲሊንደሩን ሬክታንግል ያደረገው ሰርክል ያደረገው የበራበት መብራት ፖዚሽን እና ከለሩ ነው እንጂ ኦሪጅናል ነገሩ ሲሊንደር ነው መጀመሪያ የራስህን ሪያሊቲ ይዘህ የዛኛው ሪያሊቲ ለመስማት ከፈለክ ቦታ ተቀያይረ ካየኸው የሱር ሪያሊቲ ካየ በኋላ ወደ ትክክለኛ እውነት ወደ ሲሊንደር ለማደግ በር ይከፍታል ወደ ሲሊንደር ለማደግ ግን አንተ ቦታ ቆመ የዛኛውን አልሰማም ካልክ ተዘጋ በሩ ማለት ነው አንተ አልደረስክበትም እውነት ላይ እሱም አልደረሰበትም የእናንተ ኤክስቼንጅ የእናንተ ንግግርና ውይይት ወደ ትክክለኛው ነገር ማድረስ ሲችል ከእናንተ ባህሪ የተነሳ ሊቀር ይችላል ሊቀር ይችላል ይሄ እውነትና እውነታ ነው ትሩዝ እና ሪያሊቲ ነው ሁለተኛው ደግሞ እውነትና ጭብጥ ነው እውነት በጣም ትልቅ ነው ጭብጥ በጣም ትንሽ ነው ጭብጥ በትልቁ እውነት ውስጥ ያለ ኢሜንት ነገር ማለት ነው ትሩዝ እና ፋክት እውነትና ጭብጥ የቅድሙ ትሩዝ እና ሪያሊቲ ነው ይሄኛው ትሩዝ እና ፋክት ነው በአማርኛ ጭብጥ ይለዋል ጭብጥ ማለት በመዳፍ የሚጨበጥ ማለት ነው እንደዚህ እውነትን መጨበጥ አትችልም አንተ እውነት ግዙፍ ነው ጭብጥ ነው የምትጨብጠው ፋክት ነው የምትጨብጠው አንተ ፋክት አለህ ማለት ዓለም ሁሉ እሱ ፋክት ማለት አደለም የብዙ ሰዎች ችግር እንደዛ ነው እኔ አይቻለው እኔ ይላሉ ያ ፋክት ነው የብዙ ፋክት ጥርቅም ነው አንድ ትልቅ ግዙፍ እውነት የሚፈጥረው እውነት አትጨበጥም በግለሰቦች ግዙፍ ስለሆነች እንደ ፀሐይ ብርሃን የገዘፈች ናት ፋክት ይዘህ እውነት ነው ያለኝ ብለ ማድረግ አብዛኛው ጭቅጭቆች አለመግባባቶች የፋክት ውጤት እንጂ የትሩዝ ውጤት አይደለም ሪያሊቲን ወደ ትሩዝ ማሳደግ ፋክትን ወደ ትሩዝ ማሳደግ ተራ ነገር አይደለም እና እውነተኝነት የሚባል ፋክተር ይጠይቃል እውነት ትሩዝ ፔንፉል ነው ኮስሊ ነው እውነት የረከሰ ነገር አይደለም ዋጋ የሚያስከፍል ውድ ነገር ነው እውነት ላይት ነው ግን እውነት ሾርት ከት የለውም እውነት ሁልጊዜ ራይት ከት ነው ያለው አንድ ፋክት ይዘህ በሾርት ከት ትልቁን እውነት ለማሳየት ትሞክር አይሳካም አይሳካም ፋክት አለ መደመጥ አለበት የዛኛውን ፋክት ስታደምጥ ይጎላና እውነት የሆን አልትክክል ነው ፋክት ይዞ በሾርት ከት እውነትን መስራት የሚያስብ ሰው ግን እውነት ጋር አይደርስም ቢኮዝ እውነት ሾርት ከት የላትም ኦልዌይስ ራይት ከት ብቻ ነው ያላት ይሄን እውነት ለመግለጥና እውነትን ለመኖር ደግሞ እውነተኛ መሆን ይጠይቃል ትሩስፉልነስ ይጠይቃል እውነተኛ መሆን ቀላል ነገር አለ እውነትን ማወቅና እውነትን መግለጥ የተለያየ ነገር ነው አሁን ኢትዮጵያ ውስጥ በሚወራው ፖለቲካ አብዛኛው ሰው እኮ ብቻውን ብትጠይቁት እውነቱን ያውቃል ግን አይለውም በእያንዳንዱ የከረረ ሀሳብ ያላቸውን ሰዎች በግል ብታገኟቸው ሌላ ሰው ናቸው ሌላ ሰው ናቸው እውነተኝነት ከሌለ እውነትን መግለጥ ከባድ ነገር ነው ከባድ ነገር ነው እውነትን ማወቅ ብቻውን እውነትን ለመኖር አያስችልም ትሩስፉልነስ ከሌለ እውነተኝነት ከሌለ የሚያስከፍለውን ዋጋ ለመክፈል ዝግጁ ካልተኮነ በስተቀረ አይቻልም። እና በእኛ ፖለቲካል አውድ ውስጥ ያለው ትልቁ ችግር እውነትን አለመገንዘብ እውነትን ከሪያሊቲ አለመለየት እውነትን ከፋክት አለመለየት ብቻ ሳይሆን አንዳንዴም እውነቱን አውቀን ስናበቃ እውነተኛ መሆን ባለመቻላችን የሚፈጠር ችግር እናቀዋለን አኖረውም ለምን ዋጋ ያስከፍላላ ያን ካልክ ኮንስኩዌንስ አለው በዋና ዋና ጉዳዮች የወል እውነት መፍጠር ያስፈልጋል የወል እውነት ምንፈጥረው ለማንም ብለን ሳይሆን ለራሳችን ብለን ያንተ ፋክት ያንተ ሪያሊቲ ወደ እውነት የሚያድገው ያንተ ህልም እውን የሚሆነው ያንተ ኢትዮጵያ ኦን የምትሆነው ነው ኢትዮጵያዊ ኢትዮጵያ ኢትዮጵያ መሆን ስትችል ብቻ ለራስ ስትል ነው እነዚህን መገንዘብ መገንዘብና መኖር የሚያስፈልገው ለራስ ሲባል አሁን ብልጽግና ለራሱ ሲል ሙስሊም ክርስቲያን ለራሱ ሲል ኦሮሞ አማራ ለራሱ ሲል ሴት ወንድ ለራሱ ሲል ሰሜን ምዕራብ ደቡብ ምስራቅ ለራሱ ሲል ለራሱ የተሻለች አለም ሲል የሌላውን እውነት ማድመጥና በጋራ መኖር አለበት ባንተ እውነት ብቻ ምትሰራገር ስለማትኖር ይሄን ደሞ እንዳናደርግ ያደረገን ትልቁ ቻሌንጅ ፈተና ምንድነው ያላችሁ እንደሆነ ከዚህ ቀደምኛ ምናቀው እውነትና ሀሰትን ነበር እውነት ወይም ሐሰት ነበር አሁን ግን እውነት የሚመስል ሐሰት አለ እውነት መሰል ሀሰት አለ ሶስተኛው ዳይሜንሽን ነው እውነት መሰል ሀሰት ከቴክኖሎጂ ጋር የመጣ ነው ከአርቲፊሻል ኢንቴሊጀንስ ጋር የመጣ ነው ድሮ የነበረው ፌክ ኒውስ ነው አሁን ያለው ዲፕ ፌክ ኒውስ ነው የዲፕ ፌክ ኒውስ ጉዳይ በሚጠይቁ ማንኛውም ነገር ሲያዩ በሚጠይቁ በሚመረምሩ ማህበረሰብ ሲሆንና በማይመረምሩ ማህበረሰብ ደሞ ሲሆን የተለያየ ነገር በእንደኛ አይነት ማህበረሰብ ዲፕ ፌክ ኒውስ በጣም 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 ከባድ ነው የሚቀበል ፈርታይል ግራውንድ ስላለ ያ ሲጨመርበት ጥፋት ያመጣል እና ከእውነትና ሀሰት በተጨማሪ ቴክኖሎጂ ያመጣብን እውነት መሰል ሀሰት ሀሰት ደግሞ ፖለቲካውን ብልጽግናውን በከፍተኛ ደረጃ የሚጎዳው ይሆናል ዋናው የብዙ ሀገራት የብዙ ቡድኖች ፍላጎት ወደ ሼርድ ሪያሊቲ ማደግ ነው ወደ ወል እውነት ወደ ወል ጭብጥ ማደግ ነው ወደ ወል ፋክት ማደግ ነው ወደ ወል ፋክት ካደግን የፋክቶች ድማሮ እውነትን ያመጣል ወደ ወል ሪያሊቲ ካደግን የሪያሊቲ ድማሮ እውነትን ያመጣል እዚህ ጋ ያየነው ቁልፍ ነገር የእውነትና የተረክን ፓወር ነው ኡነትና የየን የወል የወልና ነጠላ ኡነትና አየን።